የህወሓት መስራች የሆኑት የአቶ ስብሃት ነጋ ልጅ በርካታ እውነታዎችን አፍረጥርጧል የትግራይ ወጣቶች እርሱ ያደረገውን ተግባር እንዲፈጽሙም አሳስቧል የትግራይ ህዝብ ከአፋርና ከአማራ ህዝብ ጋር ሊያደርገው ይገባል ያለውንም ጉዳይ አንስቷል የአቶ ስብሃት ነጋ ልጅ የትግራይ ወጣቶች እንደ እርሱ እንዲያደርጉ ያስተላለፈው መልእክት ምንድን ስለ ህወሀት አመራሮች ስምን ተናገር የሚለውንና ሌሎች ያነሳቸውን ነጥቦችን በዜናችን ወደ እናንተ እናደርሳለን ከዩጋንዳው ፕሬዝዳንት ዩዌር ሙሴቬኒ ከሩዋንዳው ፕሬዚዳንት ፖል ካጋሚ ጋር የተወያዩት ጠቅላይ ሚኒስትር አብይ አህመድ ወደ ሀገር ቤት ተመልሰዋል ጠቅላይ ሚኒስትር አብይ በምን ጉዳዮች ዙሪያ ውይይት አድርገው እንደተመለሱ እንመለከታለን የቱርክ ሰዋልባ የጦር አውሮፕላኖችን ወይም ድሮኖችን ኢትዮጵያ ልትጠቀም በሚል በስፋት መነጋገሪያ ሆኖ እንደነበር አይዘነጋም አሁን ደግሞ የቱርክ ድሮኖችን በተመለከተ ከሀገሪቱ ፕሬዝዳንት ሬሲብ ጠይብ ኤርዶጋን አዲስ ነገር ተሰምቷል በዜናችን አካተነዋል አርቲስትና የመብት ተሟጋቹ ታማኝ በየነ ህወሀት በጎንደር በቤተሰቡ ላይ ስለፈጸመው ጥቃት ሀሳቡን ሰጥቷል ትህነግን ለመታገል እስከ ሞት ድረስ ዝግጁ ነኝም ብሏል በተያያዘም የእሳት ባልደረባው መሳይ መኮንን በታማኝ ቤተሰቦች ላይ ህወሀቶች ስላደረሱት ጥቃት የሰጠውን አስተያየት በዝርዝር ይዘናል የኦነግ አርማ ያለባቸው ህገወጥ የጦር መሳሪያዎች ወደ አፋር ሊጓጓዙ ሲሉ በሸዋሮቢት ከተማ መያዛቸውን አስመልክቶም ተጨማሪ የምንነግራቸዋለን ጤና ይስጥልን ውድ የኢትዮ ታይምስ ቤተሰቦች እንደምናላችው ቀደም ሲል ባረስተ ዜና ያነሳ ናቸው ና ሌሎች በአጫጭር እንዲሁም በዝርዝር የምንመለከ ታቸውን ርዕሰ ጉዳዮች ይዘናል አብራችሁን ስለምትሆኑ ከልብ እናመሰግናለን ሰብስክራይብ ማድረግ የደውል ምልክቷንም መጫናት ዘንጉ ይህ ኢትዮ ታይምስ ነው በጎንደር ከተማ ለሁለተኛ ዙር መሰረታዊ የውትድርና ስልጠና የወሰዱ ወጣቶች በዛሬ ሁለት ተመርቀዋል የጎንደር ከተማ አስተዳደር ከንቲባ አቶ ሞላ መልካሙ ለህልውና ዘመቻው ግንባር ሄደው የሚሳተፉና አካባቢያቸውን በንቃት የሚጠብቁ ወጣቶች መሰረታዊ የውትድርና ስልጠና እየተሰጣቸው መሆኑን ገልጸዋል ከዚህ በፊት በርካታ ወጣቶች ወታደራዊ ስልጠና ወስደው መመረቃቸውን ያስታወሱት ከንቲባው ተመራቂ ወጣቶች አሸባሪውን የህወት ቡድን ለመደምሰስ በሚ የሚደረገው ጥረት ሀገራዊ ኃላፊነታቸውን እንዲወጡ አሳስበዋል በተስፋፊ ህወሀት ቡድን የተከፈተው ጦርነት በድል እስኪጠናቀቅ ድረስም ብቃት ያላቸውን ወጣቶች የማሰልጠን ስራው ተጠናክሮ ይቀጥላል ብለዋል ተመራቂ ወጣቶች በበኩላቸው ኢትዮጵያን ከየትኛው የሚጥፋት ኃይል ለመመከት ቁርጠኛ መሆናቸውን ገልጸዋል ሲል ፋና ዘግቧል በዛሬ ሁለት ከሰንበቴ ወደ ጋቸኒ ሊዘዋወር የነበረ ጩቤና የኦነግ ሸኔ ባንዲራ ያለበት የጥይት ካርታ መያዣና ሌሎች ህገወጥ ቃዎች በሸዋሮ ቤት ከተማ አስተዳደር በቁጥጥር ስር መዋሉ ተገልጿል አስተዳደሩ ፖሊስ ጽፈት ቤት ገለጻ ከሆነ ዛሬ ከጠዋቱ ሶስት ሰዓት ተኩል አካባቢ ሀያ ህገወጥ ጩቤ ስድስት የኦነግ ባንዲራ ያለበት የጥይት መያዣ ካርታ አምስት ንግብ አምስት የትጥቅ መያዣ ቀበቶ እንዲሁም አንጋዳ ከሰንበቴ ተነስቶ አፋር ክልል ጋቸኒ ሊዘዋወር ሲል በ08 ቀበሌ ፖሊስ ኦፊሰር ና በማህበረሰቡ እርዳታ በቁጥጥር ስር መዋሉ ተገልጿል ዝውውሩን ለማካሄድ ወደ ደብረ ብርሃን የሚያስጌደውን ኬላ በባጃጅ ማለፍ እንደ ቴክኒክ ተጠቅመው እንደነበርና ና ሲያዘዋውር የነበረው ግለሰብም በቁጥጥር ስር ብሎ ምርመራ እየተደረገበት መሆኑ ጽህፈት ቤቱ አያይዞ ገልጿል ወጥ መንገድ አካባቢውን የህውከት ቀጠና ለማድረግ የሚንቀሳቀሱ አካላት ማስቆም ወይም መግታት የተወሰነ አካል ድርሻ ብቻ አድርገን ሁላችን ሁላችንም የየድርሻችን ልንወጣ ይገባል በተለይ የባጃጅ አገልግሎት የምትሰጡ አሽከርካሪዎች የሸዋሮ ቤትንና የአካባቢውን ሰላም ለማምጣት የእናንተም ድርሻ ከመቼውም ጊዜ በላይ አሁን ያስፈልገናል እናም አገልግሎት የምትሰጡትን አካል በደንብ ማወቅና መለየት ያስፈልጋል አጠራጣሪ ነገርም ስትመለከቱ ለሚመለከተው የጸጥታ አካል ጥቆማ ማድረግ ይገባል እንላለን ሲል የሸዋሮ ቤት ከተማ አስተዳድር ከንቲባ ጽፈት ቤት በማህበራዊ ገጹ አስፍሯል ጠቅላይ ሚኒስትር አብይ አህመድ በኡጋንዳና በሩዋንዳ ያደረጉትን የስራ ጉብኝት አጠናቀው ተመልሰዋል ጠቅላይ ሚኒስትር አብይ አህመድ ና የልኡካን ቡድናቸው በኡጋንዳና በሩዋንዳ ያደረጉትን የስራ ጉብኝት አጠናቀው ወደ አዲስ አበባ መመለሳቸውን የጠቅላይ ሚኒስትር ጽፈት ቤት አስታውቋል ጠቅላይ ሚኒስትሩ በኡጋንዳና በሩዋንዳ ልዩ ልዩ ጉዳዮችን የተመለከቱ ውይይቶችን ማጠናቀቃቸውም ተገልጿል ጠቅላይ ሚኒስትሩ ትናንት ሩዋንዳ ከፕሬዚዳንት ፖል ካጋሜ ጋር በሁለትዮሽ ቀጠናዊ ጉዳዮች ላይ ጠቃሚ ውይይት ማድረጋቸውን በትዊተር ላይ አስፍረዋል ጠቅላይ ሚኒስትሩ ወደ ሩዋንዳ ከማቅናታቸው በፊት በኢንቴቤ ቤተመንግስት ከዩጋንዳ ፕሬዚዳንት ዩዌሪ ሙሶቪኒ ጋር ተገናኝተው ተወያይተዋል ሙሴቬኒ በትዊተር ገጻቸው ላይ እንዳስታወቁት ከኢትዮጵያ ጋር ተጠቃሚ በሚያደርጋቸው በሁለትዮሽ አካባቢያዊና ና አለም አቀፋዊ ጉዳዮች ላይ በጋራ ለመራመድ ጠቃሚ ውይይት ማድረጋቸውን ገልጸዋል በትግራይ ክልል በተቀሰቀሰውና ወደ አጎራባች ክልሎች በተዛመተው ጦርነት ምክንያት ሰ70 ያክል ትምህርት ቤቶች በከፊል አሊያም ሙሉ በሙሉ መውደማቸውን ለመንግስት ቅርበት ያላቸው የሀገሪቱ የመገናኛ ብዙሃን ዘግበዋል በጦርነቱ ምክንያት በትግራይ ክልል ብቻ ከ14 ሚሊዮን በላይ ተማሪዎችና ከ48000 በላይ መምህራንን ከትምህርት ስርዓት ውጭ ማድረጉን የትምህርት ሚኒስትሩን ዶክተር ጌታውን መኩሪያን ጠቅሶ ፋና ብሮድካስቲንግ ኮርፖሬት ዘግቧል በአፋር ክልል 455 ትምህርት ቤቶች በጦር ጦርነቱ ምክንያት ወድመዋል ያለው ዘገባው ትምህርት ቤቶቹ 88 ሺህ ተማሪዎችን ያስተናግዱ ነበርም ብሏል እየተካሄደ ባለው ሀገር አቀፍ የትምህርት ጉባኤ ላይ እንደተገለጸው በአማራ ክልልም በተመሳሳይ 140 ትምህርት ቤቶችና ሁለት የመምህራን ትምህርት ኮሌጆች በከፊልና ሙሉ በሙሉ ወድመዋል ሉሲን ጨምሮ ለሰው ልጆች ዝግመተ ለውጥ መነሻ የሆነውን ሀዳር ያገኙት ተመራማሪ ከዚህ አለም በሙት ተለይተዋል የሥነ ምድር ተመራማሪ ዶክተር ሞራይስ በ86 ዓመታቸው ነው ሕይወታቸው ያለፈው ዶክተር ሞውራይስ ታይብ ሀዳር ለሰው ልጆች ዝግመተ ለውጥ መነሻ መሆኑን በፈረንጆቹ 1968 ላይ ነበር የጠቆሙ ሲል አልአይን ዘግቧል የአሜሪካ ድሮን ድብደባ ከአንድ ቤተሰብ የዘጠኝ ሰዎችን ህይወት አጥፍቷል ትናንት አሜሪካ በካቡል የድሮን ጥቃት መፈጸሟ ይታወሳል ጥቃቱ የነበረው በካቡል ኤርፖርት ጥቃት ሊፈጽሙ እየተዘጋጁ በነበሩ የአጥፍቶ ጠፊዎች ተሽከርካሪ ላይ ነበር ከሐሚድ ካርዛ ኤርፖርት በስተሰሜን በኩል በሚገኝ አንድ ሰፈር ውስጥ በተፈጸመው የድሮን ድብደባ ሰፈሩ በከፍተኛ ፍንዳታ ተናውጦ እንደነበር የአይን ማኞች አሳውቀዋል ወዲያው ግን የአሜሪካ ማዕከላዊ ኮማንድ በጥቃቱ ንጽዋለች ስለደረሰ ጉዳት ማረጋገጥ እንዳልቻለ ነገር ግን ምርመራ ይደረጋል ብሎ ነበር ዛሬ ሴኔን ባወጣው ዘገባ በትናንትናው የድሮን ጥቃት 9ጠኝ አንድ ቤተሰብ አባላት ስድስቱ ህጻናት ናቸው ተገድለዋል ብሏል ሲኤንኤን ይህንን መረጃ ያገኘው ከሟች ቤተሰቦች ነው ከሟቾቹ መካከል አንዲት የሁለት ዓመት ህጻን የምትገኝበት ሲሆን ወንድሟ ለሲኤንኤን በሰጠው ቃል እኛ አይሲስ ወይም ዴሻ አይደለንም ይህ ወንድሞቼ ከቤተሰቦቻቸው ጋር የሚኖርበት የቤተሰብ ቤት ነው ብሏል በአሜሪካ ጥቃት በተፈጸመው መንደር ነዋሪዎችና የአይን ማኞች በጥቃቱ ህጻናትን ጨምሮ በርካታ ሰዎች መገደላቸውን ገልጸዋል አንድ የመንደሩ ነዋሪ የሆነ ግለሰብ ለሲኤንኤን በሰጠው ቃል ሁሉም ቅድሜ መንደሩ ነዋሪ እሳቱን ለማጥፋት ርብርብ ሲያደርጉ እንደነበር በመግለጽ አምስት ወይም ስድስት የሞቱ ሰዎችን መመልከቱን አስረድቷል የቤተሰቡ አባት አንድ ወጣት ልጅ ሁለት ህጻናት ከሞቱት ውስጥ የተመለከታቸው ሲሆኑ ሁለት ሰዎች መጎዳታቸውንም ገልጿል የአሜሪካ ጦር በትናንትናው ጥቃት የሲቪሎች ጉዳት መድረሱንም አምኗል በወቅቱ ምን እንደተፈጠረ ለማወቅም ተጨማሪ ምርመራ እንደሚደረግ ገልጿል ጦሩ አክሎም በማንኛውም የንጹዋን ህይወት መጥፋት እጅግ እናዝናለን ብሏል የህዋት መስራች የሆኑት አቶ ስብሃት ነጋ ልጅ ሀቂ ስብሃት የትግራይ ወጣት ለህወት ብሎ መሞት የለበትም ብሏል የትግራይ ህዝብም ከጥፋት ይልቅ የሰላሙን መንገድ ቢከተል እንደሚሻለው የአቶ ስብሃት ነጋ ልጅ ተናግሯል የትግራይ ህዝብ ከመገነጣጠል ይልቅ አንድ ላይ ሆኖ በሰላም መኖር መምረጥ አለበት ምክንያቱም ኢትዮጵያውያን ብሏል የትግራይ አማጽያን ሙሉ በሙሉ የጥፋት ኃይሎች መሆናቸውን የገለጸው ሀቂ ስብሃት የትግራይ ህዝብ ይህንን ማውገዝ መቻል አለበት በማለት ተናግሯል ህዝቡ ሲሉ ራሱን ወደ ሰዓት መማገድ እንደሌለበትም አሳስቧል የህወሀት ኃይል የያዘው ዓላማ የህዝብ እንዳልሆነ የሚናገረው ሀቂ ስብሀት ቡድኑ መጨረሻው መውደቅ በመሆኑ የትግራይ ህዝብ ወደ ልማትና ሰላም መመለሱ ግዴታ ነው ብሏል የሰላም አካሄድ ምርጡ አብሮ መኖር እየተቻለ ከአፋርም ሆነ ከአማራ ክልል ጋር የመለያየት ወይም ከኢትዮጵያ የመገንጠል ዓላማን ማራመድና ጦርነት ማካሄድም ተገቢ እንዳልሆነም ገልጿል አፋር ሞኒ አማራ ጎረቤታችን ሆኖ መቀጠላቸው አይቀርም ብሏል ሀቂ ስብዓት ኢትዮጵያ የምትፈርስ ሀገር አይደለችም ያለው የህወሀት ምስራቹ የአቶ ስብአት ነጋ ልጅ የህዝቦቿ የእርስ በርስ ትስስር ለዚህ ዋነኛ ምክንያት መሆኑንም ያስቀምጣል ወጣቱ ወደ ሞት ከመማግድ ይልቅ ለራሱና ለቤተሰቡ መሆን እንዲችል ምክሩንም ለግሷል አሁን ያለው የህወሀት አካሄድ የትግራይን ወጣት እንደ አፍጋኒስታን ተዋጊዎች እድሜ ልክ ወደ ጦርነት የሚከት እንደሆነ አንስቷል ለጁንታው ጥቂት ግለሰቦች ሀብትና ስልጣን ተብሎ ህዝብ ማለቅም ሆነ ህጻናት መማገድ የለባቸውም ወጣቱም ማለቅ የለበትም ሲልም ተናግሯል የትግራይ ወጣት መታጠቅን መምረጥ እንደሌለበት ገልጾ ለምሳሌ እኔ ያልታጠኩም ሌሎችም ያልታጠቁ ብዙ ወጣቶች አሉ ስለዚህ ለጥቂት ግለሰቦች ብሎ ወጣቱ መሞት የለበትም ብሏል ህወሀት ያልሰለጠኑ እንዲሁም ለጦርነት ብቁ ያሉን ህጻናትን እየማገደ መሆኑንም በማንሳት ኮንኗል መከላከያ ሰራዊት አቶ ስብአት ንጋን ቤተሰባቸውንና ሌሎችም የህወሀት ሰዎች you በቁጥጥር ስር በዋለበት ወቅት የሰራዊቱ አባላት ስነ ምግባራቸው ከፍተኛ እንደነበር ሀቂ አስታውሰዋል የኢፌድሪ መከላከያ ሰራዊት አባላት በወቅቱ አቶ ስብሀትን ከአስቸጋሪው መልክዓ ምድር ተሸክመው በማውጣትና በማጓጓዝ እንዲሁም ለባለቤታቸው ተገቢውን ድጋፍ በማድረግ ተገቢውን እንክብካቤ እንዳደረጉላቸው ተናግሯል መከላከያ ሰራዊቱ ራሱን ለአደጋ አጋልጦ በከፍተኛ ስነ ምግባር ሁሉንም መወሰድ ወዳለባቸው ቦታ እንዳደረሳቸውም የአቶ ስብሀት ነጋ ልጅ አስረድቷል ሰራዊቱ በሞትና በ ህይወት መካከል የነበርንን ሰዎች ወደ ህይወት መልሰውን አለም ሲል ሀቂ ስብዓት ሐሳቡን አጋርቷል ቱርክ በሰው አልባ አውሮፕላኖች ቴክኖሎጂ በዓለም ላይ ካሉ ምርጥ ሶስት ሀገራት አንዷ ናት ሲሉ የቱርክ ፕሬዚዳንት ረሲብ ጣይብ ኤርዶጋን አስታውቀዋል የቱርኩ ፕሬዚዳንት እንዳሉት ቱርክ በዘርፉ ቀደምት ከሆኑና በከፍተኛ ደረጃ ላይ ከተቀመጡ ሶስት ሀገራት ውስጥ አንዷ ማለታቸውን አናዶሉ ኤጀንሲ ዘግቧል በሰሜን ምዕራብ ባለች አንድ ግዛት በተከናወነ ወታደራዊ ስነ ስርዓት ላይ የተገኙት ረሲፕ ጣይብ ኤርዶጋን ቱርክ ሰው አልባ በሆነው የአየር ላይ አውሮፕላኖች ቴክኖሎጂ ውስጥ ከሶስቱ እጅግ የተራቀቁ ሀገሮች አንዷ ሆናለች ብለዋል ቱርክ በሰው አልባ አውሮፕላኖች ቀዳሚ ሀገር ለመሆን ቆርጣ መነሳቷን ያስረዱት ኤርዶጋን ቱርክ አዳዲስ ቴክኖሎጂዎችን ማዘጋጀት አለባት ሲሉ መደምጣቸውን አዶናሉ ዘግቧል የአገሪቱ ግብ በውጭ ሀገራት የአውሮፕላኖች ተልእኮ ውስጥ ለአገልግሎት የሚሉ አጫጭር ማኮብኮቢያዎችን የሚይዙ ና በአውሮፕላን ተሸካሚዎች ላይ ሊያርፉ የሚችሉ የታጠቁ ድሮኖችን ማልማት ነውም ብለዋል ሰሜን ኮሪያ የኒውክሊየር ጦር መሳሪያ ለማምረት የሚያስችላትን ፕሎቲኒየም የተሰኘ ኬሚካል ማበልጸግ ሳት ጀምር አልቀረችም ሲል የተባበሩት መንግስታት ድርጅት አስታውቋል ፕሉቶኒየም ልክ እንደ ዩራኒየም ሁሉ ኒውክሌየርን ለማምረት ከሚያስችሉ ወሳኝ ሁለት ግብአቶች መካከል አንዱ ነው የድርጅቱ የአቶ ሚካኤል ተቆጣጣሪ አካል የአምስት ሚጋዋት አቅም ያለውና የወንግባይን የሚገኘው ዋና ኒውክሌየር ማብለያ ጣቢያ ስራ ጀምሯል ሲል በአመታዊ ሪፖርቱ አስታውቋል ከ2018 ሳስ እስካሳለፍ ነው ሀምኒ ድረስ ፒዮንግያንግ ኬሚካል ግርማ አቁማ ነበር ያለው ተቆጣጣሪው አሁን ግን ስራ መጀመሯን የሚያሳዩ ምልክቶችን ተመልክቻለሁ ሲል ገልጿል ዮንግ ባዮን ለሰሜን ኮሪያ የኒክሌር ምርሃ ግብር የደም ስር ነው የሚባልለት የጥናትና ምርምር ቦታም ነው ባለሙያዎቹ ከፒዮንግ ያንግ ከተባረሩበት እንደ ኤሮያን አጣጠር ከ29 ጀምሮ በሰሜን ኮሪያ ተደራሽነት የለውም ሂደቶችን በሳተላይት ከመከታተልና ምስሎችን ከመተንትን ያለፈ ገብቶ ሊያረጋግጥ የሚችልበት መንገድም የለም ሆኖም አሁናዊ ለኒውክሌር ጦር መሳሪያ ምርት ግብአት የሚሆኑ ኬሚካሎችን ማበልጸግ መጀምሯ ልክ ከአሁን ቀደም ታደርግ እንደነበረ ሁሉ ወደ ጦር መሳሪያዎች ሙከራዋት መለስ ሲሆን የሚል ስጋትን በተቋሙ ባለሙያዎች ዘንድ አጭሯል ፒዮንግ ያንግ ለመጨረሻ ጊዜ በ2017 ነበር የኒውክሌር ጦር መሳሪያ ሙከራ ያደረገችው የሰሜን ኮሪያው መሪ ኪም ጆንግን ሀገራቸው የማዕቀብ ፎይታ የምታገኝ ከሆነ ፕሮግራሙን ለማቆም ከቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር በ2019 ተነጋግረው እንደነበር ይታወሳል አሁን ላይ አሸባሪ ተብሎ የተፈረጀው ካደረሰው በደል አንጻር ሰሞኑን በቤተሰቤ ላይ ትነግ የፈጸመውን ወንጀል ሰምታችሁ በተለያየ መንገድ ድጋፋችሁን ያሳያችሁ ወገኖች በሙሉ ምስጋና ይድረሳችሁ ሲል ታማኝ በየነ በማህበራዊ ገጹ አጋርቷል ታማኝ አስከትለውም ትህነግ ለኢትዮጵያ ብቻ ሳይሆን ለሰው ልጆች ሁሉ ጸር መሆኑን ተገንዝቤ ወንጀላቸውን ሳጋልጥ ኖር ያለው ለዚህ ደግሞ በእነሱ በኩል የመስላቸውን አጽፋ በእኔ ላይ ሲወስዱ የምጠብቀው ነው ነገር ግን በኢትዮጵያዊ ሞራል ይሆናል ብዬ የማልጠብቀው መነኩሴ ላይ ጠበንጃ ደግኖ መፎከር ላምና በሬን የአማራ ነው ብሎ መግደል እስከዛሬ በነበረው ታሪካችን አይቻላውቅም ሲል ስሜቱን አጋርቷል አክቲቪስትና የሰብአዊ መብት ተሟጋች የሆነው ታማኝ በየን ነገሮች ሁሉ ግልጽ ነዋል ሂሳብ ማወራረድ ምን እንደሆነ በግልጽ አሳይተውናል ስለዚህ የእያንዳንዳችን ምላሽ ምንድ ነው እኔን በተመለከተ ግን በቤተሰቤ ላይ ያደረሱት ነገር ሞራሌን የሚነካ ከትግሉ እንዳፈገፍግ አስበው ከሆነ ተሳስተዋል ትነግል ለመታገል እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆኔን አረጋግጥላችኋሉ ሲል ታማኝ በየነ ሀሳቡን በማህበራዊ ገጽ አስፍሯል ከታማኝ ቤተሰብ ጋር በተያያዘ ደግሞ የኢሳቱ ጋዜጠኛ መሳይ መኮንን በማኅበራዊ ገጹ እንዲህ ሲል አስፍሯል ታማኝ በየነ ቤተሰብ ላይ ስለሆነ ሰማው በቦታው ተገኝታ አየ ሁሉ በድምጽና በቪዲዮ ካሜራ ካስቀረችው ባልደረባዬ መታሰቢያ ቀጸላ እንደተረዳሁት ታማኝ ስለ ኢትዮጵያ አሁንም ውድ የሆነ ዋጋውን እየከፈለ እንዳለ ዳግም ማረጋግቻልኩኝ መታሰቢያ እንዳጫወተችኝ የህዋ ኃይሎች በጀብደኝነትና በበቀል በታማኝናት ቤተሰብ መኖሪያ ቤት ሄደው ያገኙትን ሁሉ ታማኝ በዘመኑ በክብር ያገኛቸውን ሽልማቶች ሰባብረዋል የልጅነትና የጉልምስና ጊዜያቶችን የሚያንጸባርቁ ታሪክ ቀመስ ፎቶግራፎችን ደዋል ስለ ታማኝ በእናቱ ቤት የሚገኙትን ሁሉ አጥፍተዋል የበቀል በትራቸው ምህረት አልነበረውም ጅሎች ናቸው ሲል መሳይ መኮንን አስፍሯል መሳይ አክሎም ታማኝ በዚህ የሚፈተን ከመሰላቸው ቂሎች ናቸው ታማኝን አታውቁትም ከዚህም በላይ ታላቅ ዋጋ የከፈለ እንደ ብረት የጠነከረ እንደ እሳት የሚፋጅ ኢትዮጵያዊ ጽናቱን በዚህ የበቀል በትራችሁ ከቶም አታሸማቁትም የሚሰበር አንገት የለውም የህወሀት የትኛውም የበቀል ሰይፍ የሚያስጎነብሰው አይደለም ታማኝ ስለ ኢትዮጵያ የማይናቅ የማይደበዝ ለዘለዓለሙያ ተመጀግናችን ነው ቄሎች ናችሁ ብሏል መሳይ በመጨረሻም ታማኝ በቁስ ጉዳት የሚሰብር አይደለም በሚሊየን በቢሌን የሚለካ ገንዘብ የሚያሸንፈው እንዳልሆነ ጠላትም ወዳጅም የሚያውቀው አቅ ነው አትልፉ መቼም እድሜ የማያስተምራችሁ ሰውነት የራቃችሁ ድንዛዜና ድንቁርና ደዌ ሆኖ የሚያሰቃያችሁ ስለሆናቸው ከእናንተ የሚጠበቀውን አድርጋችኋል በታማኝ ላይ የሚፈጥረው አንዳች ስሜት መዋዠቅ አይኖርም ታማኝ ነገም ስለ ኢትዮጵያ እንደታመነ ይኖራል ሲል መሳይ መኮንን በማኅበራዊ ገጹ አስፍሯል የብራዚሉ ፕሬዚዳንት ጃይር ቦልሶናሮ ከፊት ያለው ዘመኔ ከመገደል አሊያም ከመታሰር ወይም ደግሞ ከማሸነፍ የሚያልፍ አይደለም ሲሉ ትንቢት ተናግረዋል የቀኝ ዘመሙ የብራዚል ፕሬዚዳንት ቦልሶናሮ በሚቀጥለው ዓመት ፕሬዚዳንታዊ ምርጫ ያደርጋሉ ፕሬዚዳንቱ ከግራ ዘመሙ ተቀናቃኛቸው የቀድሞ ፕሬዚዳንት ሉዊዚናሲዮ ሉላ ዳሲልቫ ጋር ከባድ ፉክክር ይጠብቃቸዋል ቦልሶናሮ በወንጌላውያን መሪዎች ስብሰባ ላይ በሰጡት አስተያየት ለወደፊት ህይወቴ ሶስት አማራጮች አሉኝ መታሰር መገደል ወይም አሸንፍ ነው ብለዋል በኋላ ላይ የመጀመሪያው አማራጭ በምድር ላይ ማንም ማያስፈራኝም ከሚለው ጥያቄ ውጭ ነው ብለዋል ተቺዎች ግን ቦልሶናሮ ለሳምንታት በሚዘልቀው በብራዚል በ2022 ፕሬዚዳንታዊ ምርጫ የኤሌክትሮኒክስ የድምፅ አሰጣት ስርዓት ላይ ጥርጣሬን ለመዝራት የዶናልድ ትራምፕን የመሰለ ዘመቻ እያካሄዱ ነው ሲሉ ተችተዋል ሲል አልጀዚራ ዘግቧል በኤሌክትሮኒክስ የድምፅ መስጫ ወረቀቶች ለማጭበርበር የተጋለጡ መሆናቸውን ያለ ማስረጃ ሲከሱ ቆይተዋል ይህ ጥያቄ በብራዚል ዳኞች ና በሌሎች ባለሙያዎች ውድቅ ተደርጓል ሲልም አክሏል